እስራኤል ከሐማስ ጋር ግጭት ውስጥ ከገባች በኋላ በጋዛ ላይ ከ70 ሺህ ቶን በላይ ቦምብ መጣሏ ተሰምቷል። ይህ የቦምብ መጠን ታዲያ በሁለተኛው የዓለም ጦርነት ከተጣለው የቦምብ መጠን የሚበልጥ ሆኖ ተገኝቷል። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። ኔቶ ከሩሲያ ጋር ለመዋጋት በሚል ወታደሮቹን እያሰለጠነ ይገኛል። ከ300,000 በላይ የኔቶ ወታደሮች ከሩሲያ ጋር ለመዋጋት ዝግጅት እያደረጉ ናቸው። እስራኤል በሂዝቦላህ ላይ ሙሉ ዘመቻ ልታደርግ መሆኑ ተሰምቷል። የሀገሪቱ ጦር ሰራዊትም በጉዳዩ ላይ ውይይት እያደረገ ነው። እነሆ የሰሞነኛ ወታደራዊ መረጃችን ጀምሯል። እስከ መረጃው ፍጻሜ አብራችሁን ቆዩ። ቤንያሚን ኔታንያሁ ለስልጣናቸው ሲሉ የጋዛውን ጦርነት እያራዘሙ ነው ተባለ። የአሜሪካው ፕሬዝዳንት ጆ ባይደን ናቸው ኔታንያሁ የጋዛውን ጦርነት ለፖለቲካ ጥቅም እያዋሉት ነው ያሉት። ቀድሞም ጥሩ ግንኙነት ውስጥ ያልነበሩት ሁለቱ መሪዎች አሁን ወደ ተካረረ ግጭት ሊገቡ ይችላሉ ተብሏል። ከታይም መጽሔት ጋር ቆይታ የነበራቸው ጆ ባይደን ሁሉም ሰው ማወቅ ያለበት ጉዳይ በቶሎ መጠናቀቅ የሚችለውን የጋዛውን ግጭት ቤንያሚን ኔታንያሁ ለስልጣን ማራዘሚያ ሲል እንዲዘገይ አድርጎታል ብለዋል። የባይደን ይሄ ንግግር የተሰማው የአሜሪካ መንግስት በጋዛ ሰርጥ የተኩስ አቁም ተደርጎ ሁሉም ነገር በሰላም እንዲጠናቀቅና የጋዛ መልሶ ግንባታ እንዲጀመር ጥረት እያደረገ ባለበት ሁኔታ ነው። በተለይም የአሜሪካው ፕሬዝዳንት ጆ ባይደን በጋዛ ሰላም ያሰፍናል ያሉት ምክረ ሀሳብ ያቀረቡ ሲሆን ምክረ ሀሳቡን ሐማስ እያጤንኩት ነው ያለ ሲሆን፣ እስራኤል ደግሞ ምክረ ሀሳቡ ሐማስ እስኪጠፋ ድረስ ጦርነቱን እንድቀጥል ያደርገኛል ብላለች። ከምክረ ሀሳቡ ጋር ተያይዞ እየተሰሙ ያሉት የተለያዩ ሀሳቦች የምክረ ሀሳቡን ትክክለኛ አቋም ለማወቅ አዳጋች አድርጎታል። እስራኤል በጋዛ ሙሉ ድልን በማሰብ ብቻ የምታደርገው ጦርነት የሀገሪቱን ኢኮኖሚና የወታደራዊ አቅም ያዳክማል ብለው ጆ ባይደን መናገራቸው ይታወሳል። የአሁኑ የጆ ባይደን ንግግር ታዲያ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥሩ ምላሽን ያገኛል ተብሎ አይጠበቅም። ባይደን አሁን ያደረጉት ንግግርም ቤንያሚን ኔታንያሁ ከሀገር ውስጥ ፖለቲካ ጋር ተያይዞ እየገጠማቸው ካለው የተወሳሰበ ችግር ጋር ተያይዞ እየቀረበም ይገኛል። ኔታንያሁ ከሐማስ ጋር ጦርነት ውስጥ ከመግባታቸው አስቀድሞ ከፍተኛ ህዝባዊ አመፅ ተነስቶባቸው የነበረ ሲሆን ከሙስና ጋር ተያይዞም ክስ ቀርቦባቸዋል። ታዲያ አሁን ላይ ኔታንያሁ የእስራኤል ምክር ቤትና ህዝብ ሙሉ ትኩረት በጋዛው ጦርነት ላይ እንዲሆንና በእሳቸው ላይ የተነሳው ተቃውሞ በረድ እንዲል ጦርነቱን አራዝመውታል ይባላል። የባይደን አዲስ ምክረ ሀሳብ አሊያም የፕሮፖዛል ከመውጣቱ በፊት የእስራኤል መንግስት የደህንነት አማካሪ ዛቺ ሀኔግቢ የጋዛው ጦርነት ለቀጣይ 7 ወራት ሊራዘም ይችላል ማለታቸው ይታወሳል። ከባይደን ውጭም የፍልስጤም የሰብአዊ ሁኔታ ያሳሰባቸው ተቋማትም የኔታንያሁን እቅድ ቀድመው ሲያነሱ እንደነበር ይታወሳል። በቅርብ ጊዜያት የተደረጉ ጥናቶችም የኔታንያሁ እቅድ እየሰራ መሆኑንና በእስራኤላውያን ዘንድ ያላቸው ተቀባይነትም እየጨመረ እንደሆነ ያሳያሉ። ጆ ባይደን ኔታንያሁ የጋዛውን ጦርነት ለፖለቲካ ጥቅም እየተጠቀሙበት ነው ቢሉም ባይደን ራሳቸው የሐማስና እስራኤል ግጭት እስካልቆመ ድረስ የአሜሪካውን ምርጫ ያሸንፋሉ ተብሎ ስለማይጠበቅ ጦርነቱ እንዲቆም የሚፈልጉት ለራሳቸው የፖለቲካ ጥቅም ነው የሚሉም አሉ። የባይደን የአሁኑ ጥሪ ግን የዘገየ ነው እየተባለም ይገኛል። በተለይም መንግስታቸው በተለያዩ 3 ጊዜያት የተባበሩት መንግስታት ያቀረበውን የጦርነት ማስቆም ሀሳብ ውድቅ ማድረጉ ይታወሳል። በተጨማሪም የባይደን መንግስት በተለያዩ ጊዜያት የበርካታ ቢሊዮን ዶላር የጦር መሳሪያን ለእስራኤል የሰጠ ሲሆን በተለያዩ መንገዶችም የእስራኤልን ጦር ሲደግፍ ይስተዋላል። እስራኤል በጋዛ የጣለችው የቦምብ ብዛት ከሁለተኛው የዓለም ጦርነት የበለጠ ነው። እስራኤል ከሐማስ ጋር ግጭት ውስጥ ከገባች በኋላ በጋዛ ላይ ከ70 ሺህ ቶን በላይ ቦምብ መጣሏ ተሰምቷል። ይህ የቦምብ መጠን ታዲያ በሁለተኛው የዓለም ጦርነት ከተጣለው የቦምብ መጠን የሚበልጥ ሆኖ ተገኝቷል። በሁለተኛው የዓለም ጦርነት በለንደን፣ ድሬስደን እና ሃምቡርግ ከተሞች ላይ የተጣሉት የቦምቦች መጠን ከጥቅምት 7 ወዲህ እስራኤል በጋዛ ላይ ከጣለችው ያነሰ መሆኑ ተረጋግጧል። በጄኔቫ የሚገኝ የሰብአዊ መብት ተቋም ከ70 ሺህ ቶን በላይ ቦምብ በጋዛ ላይ መጣሉን ያረጋገጠ ሲሆን በተጨማሪም ነፃ መሬት ለመፍጠር ሲባል የጋዛ አብዛኛው ስፍራ በቡልዶዘር መቆፈሩን ይፋ አድርጓል። ይህም ቁፋሮ ከቦምብ የተረፉ የጋዛ ህንፃዎች ሙሉ ለሙሉ እንዲወድሙ አድርጓቸዋል። በሁለተኛው የዓለም ጦርነት ናዚ ጀርመን 18 ሺህ ቶን ቦምብ ለንደን ላይ የጣለ ሲሆን እንግሊዝና አጋሮቿ ደግሞ በሃምቡርግና ድሬስደን ከተሞች ላይ በአጠቃላይ የጣሉት የቦምብ መጠን 14 ሺህ ቶን ብቻ ነበር። የተባበሩት መንግስታት ድርጅትን ጨምሮ በርካታ አካላት እስራኤል በጋዛ የምታደርገውን ድብደባ እንድታቆም ቢያሳስቡም እስራኤል ጆሮ ዳባ ልበስ በማለት 36 ሺህ በላይ ፍልስጤማውያንን ገድላለች። ኔቶ ሩሲያን ለመግጠም እየተዘጋጀ ነው።
ኔቶ ከሩሲያ ጋር ለመዋጋት በሚል ወታደሮቹን እያሰለጠነ ይገኛል። ከ300,000 በላይ የኔቶ ወታደሮች ከሩሲያ ጋር ለመዋጋት ዝግጅት እያደረጉ ናቸው። ዘቴሌግራፍ ይዞት በወጣው መረጃ መሰረት የኔቶ አባል ሀገራት በርካታ ወታደሮቻቸውን እያሰለጠኑ ሲሆን ከሩሲያ ጋር ጦርነት ከተነሳ በሚልም በምዕራብ አውሮፓ በኩል ወታደሮቹን ለማስፈር ተዘጋጅቷል። ባለፈው ዓመት ላይ በአሜሪካ የሚመራው ኔቶ አባል ሀገራት 300,000 ወታደሮች ከሩሲያ ጋር ጦርነት ከተነሳ በሚል ዝግጁ እንዲሆኑ ተደርጓል። ነገር ግን የመለማመጃ እቃዎችና የጦር መሳሪያዎችን በአውሮፓ ውስጥ በቀላሉ ማንቀሳቀስ ከባድ በመሆኑ በሚፈለገው ደረጃ ወታደሮችን ዝግጁ ማድረግ አልተቻለም። በተጨማሪም እንደ ኢራቅና አፍጋኒስታን ባሉ ሀገራት አሜሪካና ኔቶ ሲጠቀሟቸው የነበሩትን ትልልቅ መሳሪያዎች ለማንቀሳቀስ ከሞከሩ በቀላሉ በሩሲያ ሚሳይል ስለሚመቱ ይህም ለኔቶ ነገሮችን ከባድ አድርጎበታል። በዘቴሌግራፍ መረጃ መሰረት የአሜሪካና ኔቶ ጦር ከሩሲያ ጋር ጦርነት ለማድረግ ካሰበ ሊጠቀም የሚችለው ዋነኛው መንገድ ከኔዘርላንድስ ወደ ፖላንድ የሚወስደው መንገድ መሆኑ ተነግሯል። ኔቶ ከዚህ ቀደም ባወጣው መረጃ ሩሲያ ከዩክሬን ጋር ያላትን ግጭት ካጠናቀቀች ፊቷን ወደ ኔቶ ታዞራለች፣ ለዚህም ሲባል ዩክሬንን ማስታጠቅ የሁላችንም ግዴታ ነው ማለቱ ይታወሳል። ሩሲያ ግን ኔቶ ካላጠቃት በስተቀር ኔቶን አልፋ ማጥቃት እንደማትፈልግ መናገሯን ትገልጻለች። በሩሲያ የጦርነት ሕግ መሰረት ከኔቶ ጋር የሚደረግ ማንኛውም ግጭት በቀጥታ ወደ ኒውክለር ውጊያ እንደሚቀየር ያሳያል። እስራኤል ሄዝቦላህ ላይ ዘመቻ ልትከፍት ነው። እስራኤል በሄዝቦላህ ላይ ሙሉ ዘመቻ ልታደርግ መሆኑ ተሰምቷል። የሀገሪቱ ጦር ሰራዊትም በጉዳዩ ላይ ውይይት እያደረገ ነው። ጉዳዩን ይፋ ያደረጉት የእስራኤል ጦር መሪ ሄርዚ ሃሌቪዝ ሲሆኑ የእስራኤል የተለያዩ ባለስልጣናትና ወታደራዊ መሪዎች ከሊባኖስ ጋር የሚያገናኘውን ሰሜናዊ ድንበር መጎብኘታቸው ተሰምቷል። ከእሁድ ጠዋት ጀምሮ የእስራኤል ሰሜናዊ ክፍል ከፍተኛ ፍንዳታዎችን እያስተናገደ ሲሆን ሂዝቦላ በሚሳኤልና ድሮን አካባቢውን በተደጋጋሚ እየደበደበ መሆኑ ተነግሯል። ውሳኔ እስኪተላለፍ እየጠበቅን ነው። የእስራኤል ጦር ለውሳኔ ራሱን ዝግጁ አድርጓል። ሂዝቦላን መምታታችን አይቀርም ብለዋል የእስራኤል ጦር መሪ ሄርዚ ሃሌቪዝ። የጦር መሪው ጨምረውም ለስምንት ወራት ያክል ሂዝቦላን እየመታ ነው። ሂዝቦላ ከፍተኛ ጉዳትን እያስተናገደ ነው። አሁን ጥቃቱን ለማጠናከር እየሞከረ ነው። ተጨማሪ ጉዳት ሳያደርስ ወደ ደቡብ ሊባኖስ በመግባት እናጠቃለን ብለዋል። ሂዝቦላ በዛሬ ዕለት በሮኬት ባደረሰው ጥቃት የእስራኤል ሰሜናዊ ክፍል ላይ እሳት የተነሳ ሲሆን የእስራኤል እሳት አደጋ ተቋምም እሳቱን ለማጥፋት ጥረት እያደረገ ይገኛል። አርቲስት ጋዜጣ ይዞት በወጣው መረጃም እስካሁን ድረስ የእሳት አደጋው ከ1000 በላይ ሄክታር መሬትን ከጥቅም ውጭ አድርጓል። በአጠቃላይም ከ2500 በላይ መሬት ከጎላን ኮረብቶች ሙሉ ለሙሉ የወደመ ሲሆን አብዛኛውም ጥብቅ ደን መሆኑ ተነግሯል። ከ2006 የሂዝቦላና እስራኤል ግጭት በኋላ ዘንድሮ ከባድ የተባለውን ግጭት በሁለቱ አካላት መካከል እየተመለከትን እንገኛለን። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰሜናዊ የእስራኤል ክፍል የደህንነት ጉብኝትን አድርገዋል። በጦርነቱ መጀመሪያ በሰሜንም በደቡብም ሰላምን እናረጋግጣለን ብለን ነበር፣ ይህንን ማድረጋችን አይቀርም ሲሉ ተናግረዋል ኔታንያሁ በጉብኝታቸው ወቅት። እስራኤልና ሂዝቦላህ በየቀኑ በሚባል ደረጃ የተኩስ ልውውጥ የሚያደርጉ ሲሆን ይህም ከእስራኤልና ሊባኖስ ድንበር ከፍተኛ የሆነ የሰላማዊ ዜጎችን መፈናቀል አስከትሏል። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዛው ሰላምና ጤናን እንመኛለን። ለመሰል መረጃዎች ሰሞነኛ ቻናልን ሰብስክራይብ በማድረግ ወደ ቤተሰባችን እንድትቀላቀሉ እንጋብዛለን። የሰሞነኛ መረጃን ለዘመድ ጓደኛ ማጋራት አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።